ሰላም ጤና ይስጥልኝ በመላው ዓለም የምትገኙ የዳኒ ሀበሻ ሚዲያ ተከታታዮች እንደምን በያላችሁበት ሰላም ጤናና ፍቅር እንዲሰጣችሁ እየተመኘው ለመላው የኦርቶዶክስ ሃይማኖት እምነት ተከታዮች እንኳን ለጥምቀት በዓል በሰላም በጤና ድረሳችሁ ለማለት ወዳለሁ ዛሬ ይጀላችሁ የመጣሁት ቫይታሚንስ በሚል ርዕስ ነው ለዚህ ቻናል አዲስ ሲሆናችሁ ሰብስክራይብ በማድረግ የዶን ምልክቷን ተጭናችሁ ኦል የሚለውን ከመረጣችሁ እኔ የመለቃቸው እንደዚህ አይነት ጠቃሚ መረጃዎች በየጊዜው ይደርሷችኋል ለዛሬ ይጀላችሁ የመጣሁት ቫይታሚንስ በሚል ርዕስ ነው ማለት ነው እዚህ በፊት ያሉትን ቪዲዮዎች ካስታወሳቸው ስለ ተለያዩ የምግብ አይነቶች ሰርተን ነበር ኒውትረንቶች በሁለት ይከፈላሉ ማክሮኒውትረንትስ ንድ ማይክሮኒውትረንትስ ብለን ነበረ ማክሮኒውትረንትስ የሚባሉት ለሰውነታችን በብዛት የሚያስፈልጉ ሲሆኑ እነዚህም ፕሮቲን ካርቦሃይድሬት እና ፋቴንድ ኦይልስ የሚባሉት ወይንም ሊፒድ የሚባሉት ሲሆኑ ማይክሮኒውትረንትስ የሚባሉት ደግሞ ለሰውነታችን ልክ እንደ ማክሮኒትረንት በጣም አስፈላጊ ናቸው ነገር ግን እንደ ማክሮኒትረንት በብዛ ያስፈልጉም አስፈላጊ ቢሆኑም መጠናቸው ግን እንደ ማክሮኒትረንትስ ማይክሮኒትረንትስ በብዛት ሰውነታችን አይፈልግም ማለት ነው በብዛት አይፈልግም ማለት ግን እንደ ማክሮኒትረንት አስፈላጊ ለሰውነታችን አይደሉም ማለት አይደለም ስለዚህ ዛሬ ርዕሳችን ቫይታሚንስ ነው ማለት ነው ስ ሚኒራልስ ቫይሚን ስ ማ ላ ቫይታሚን ኢንርይት ል ግ ን ዲ ይላል ማለት ነው ስለዚህ ልክ እንደ ሚኒራልስ ሁሉ እነዚህ ቫይታሚኖችም ለሰውነታችን በመጠኑ ነው የሚያስፈልጉት ነገር ግን እነዚህ ቫይታሚኖች በመጠኑ ቢያስፈልጉም የግድ የግድ መመገብ አለብን ከነዚህ የቫይታሚን አይነቶች እጥረት ከገጠመን የተለያየ አይነት የበሽታ አይነት ሊገጥመን ይችላል ማለት ነው እንግዲህ እዚህ ጋር እንደምታቸው እዚህ ስዕሉ ላይ እንደምታዋቸው ብዙ አይነት ቫይታሚኖች አሉ ቫይታሚን ኤ ቫይታሚን ቢ ቫይታሚን ሲ ቫይታሚን ዲ ኢ ኬ እና ሌሎች የቢ አይነቶች ደግሞ በጣም ብዙ ናቸው ማለት ቀጣዩ የምናየው ሶሊቢሊቲ ቫይታሚንስ ነው ቤዝድ ኦን ዘር ሶሊቢሊቲ ቫይታሚንስ ካምቢ አይዘር ዋተር ሶሉብል ኦር ፋት ሶሉብል እንግዲህ ቫይታሚኖች ሶሉቢሊቲ የመሟሟት አቅማቸው ማለት ነው ሶሉቢሊቲ ማለት መሟሟት ማለት ነው እንግዲህ ቫይታሚኖች በውሃ ውስጥ የሚሟሟሉ እንደገና ደግሞ በፋት ውስጥ የሚማሙሉ በውሃ ውስጥ የሚማሙ ከሆነ ዋተር ሶሉብል ሲባሉ በፋት የሚማሙ ከሆነ ደግሞ ፋት ሶሉብል ናቸው ማለት ነው እነዚህ ዋተር ሶሉብል የሚባሉት ቢ ቫይታሚንስ ቅድም እንዳልኳቸው ብዙ አይነት ቢ ቫይታሚኖች አሉ እነሱን እናያለን እና ቫይታሚን ሲ ዋተር ሶሉብል ቫይታሚንስ ናቸው ማለት ነው ሌሎቹ ደግሞ ቫይታሚን ኤ ቫይታሚን ዲ ቫይታሚን ኢ እና ቫይታሚን ኬ እነዚህ ሁሉም ፋት ሶሉብል ናቸው ማለት ነው መሟሟት የሚችሉት በውሃ ሳይሆን በፋት ነው ማለት ነው ስለዚህ እነዚህ በተለይ ቢና ቫይታሚን ሲ እና ቫይታሚን ቢ በቀላሉ በውሃ ስለሚሟሙ በቀላሉ ከዳጀስቲቭ ሲስተማችን አብዞርብ ተደርገው በቀላሉ ወደ ሰውነታችን መግባት ይችላሉ ማለት ነው ስለዚህ ቫይታሚንስ በሶሉቢሊቲ በሁለት ዋና ዋና ክፍሎች ይከፈላሉ ዋተር ሶሉብል በውሃ የሚሟሙ ና ፋት ሶሉብል በፋት የሚሟሙ በውሃ የሚሟሙት ቫይታሚን ቢ ና ቫይታሚን ሲ ናቸው በፋት የሚሟሙት ደግሞ ቫይታሚን ኤ ዲ ኬ ናቸው ማለት ነው ቤተሰቦቻችን ህ ለዛሬ ለቫይታሚንስ መረጃ ይጀላቸው የመጣሁት ይህን ነው በሚቀጥለው ቪዲዮችን ስለ ዋተር ሶሉብል ቫይታሚንስ ይጀላችሁ ሁመጣለው ለዛሬ ይጀላቸው የመጣሁት ይህንን ይመስላል ይህንን ቪዲዮ ከወደዳችሁት ላይክ ሼር የትኛውም አይነት ሀሳብ አስተያየት ካላችሁ ደግሞ በኮመንት መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልባ አመሰግናለሁ ወዳችኋለሁ አከብራችኋለሁ መልካም ጊዜ ባይ ባይ